تليش رقمون عند شومي بشان من دنو نقرو در عالبكي لبش من دنو نقرو زر عالبكي لبش عنجي ده هاقري توبيا زاري ما نسبش عنجي ده هاقري ناتين اسكي ما نستوسيش اشتركوا.
መጋጥሮነህን እጅግ በጣም እናመሰግናለን። የተወከለው በኤልኤም 2 ነው። ስራውን ወዳችሁለት ከሆነ ደግሞ ያለምንም ገደብ ድምጻችሁን እየሰጣችሁን አብራችሁን ቆይታ ማድረግ ትችላላችሁ። ለአንጋፋም ለወጣት ድምጻውያንም የግጥምና ዜማ ስራዎችን የሚሰጠው ድምጻዊ ነዋይ ደበበ እንግዲህ ይሄንን ሀገሬ ሰው አጣሽ የተሰኘውን ስራ የራሱ የግጥምና የዜማ ስራ ነው። ባሁኑ ትውልዶችም እንደዚሁ በተወዳዳሪዎቻችን እየተቀነቀነ ነው የሚገኘው። እንግዲህ ይህንን ስራ በድጋሚ ደግሞ ማስተዋል እያዩ ሰርቶታል። የዛሬው ተወዳዳሪያችን ደግሞ ነጋ ጥሩነ በኤልኤም 2 ተወክሎ እንደተመለከታችሁት ከኮከብ ባንድ ጋር ስራውን አቅርቧል። ወዳችሁለት ከሆነ ደግሞ 82 ላይ ያለምንም ገደብ ድምጻችሁን እየሰጣችሁን አብራችሁን ቆይታ አድርጉ። መልካም እድል እንዲሆን ልመኛለሁኝ። ዳኞች ከ10 ሺህ ነጥብና ስቴት ይሰጡታል። ወደ ዳኞች እናልፋለን። ነጋ እንኳን ደህና መጣ። ደህና ቆያችሁ። ለአዲሱ አመት እንኳን አደረሰ። እንኳን ወደ ዙር 15 ውድድር እንኳን ወደና በደና መጣ። እሺ ቆንጆ ነው፣ ፐርፎርማንስ ቆንጆ ነው። ከምርጫው እንጀምር። ምርጫው በጣም ቆንጆ ምርጫ ነው። በራስ ድምጽ ብለን እንግዲህ ፋና ላምሮት ላይ በጣም ትኩረት እንድታረጉ ምንናገረው ብዙ ጊዜ ያለ ሐሳብና እሱ ነገር ላይ በደንብ ትኩረት እንድታረግ ያስፈልጋል። ኢሚቴት እንዳታረግ ማለት ነው። የማንንም አንተ ነጋንና ነጋን ብቻ ነው መሆን ያለብህ መሆን የምትችለው። ስለዚህ እሱን ነገር ጉልበት በጣም ጥሩ ነበረ። ዲክሽን ወይም ግጥም የመሰማት እና በትክክል ፕሮናውንስ የሚደረገው ነገር በጣም ቆንጆ ናቸው። ሙዚቃ ረዳድህም አሪፍ ነው። ሀሳብ ወይም ቅሬታዎች ጋር ስመጣ መጀመሪያ ይሄን ዘፈን ስትመጥ ከዚህ በፊት ፋና ላምሮት ላይ ብዙ ጊዜ የምናነሳው ሀሳብ ስለሆነ ለሌላው ሰው ሲነሳ ለኔም ነው ብሎ አንድ ተወዳዳሪ አሁን ይሄንን የሚሰማ ሰው ለሚቀጥለው ወዳደራለው ለሚያስብ ሰው ለኔ ነው ብሎ ማሰብ አለበትና አንድ ዘፋኝ የዘፈነውን ሌሎች ዘፋኞች ይዘፍናሉ አይደለ? የተለመደ ነገር ነው። እናንተ ግን እዚህ ጋር ስትመጡ ኦሪጅናሊ አሁን ይሄ የነዋይ ነው አይደለም? ኦሪጅናሉ አንተ በማስተዋል መንገድ ነው የዘፈንከው። ስለዚህ እንደሱ እንዳይሆን ኦሪጅናሊቲ የኮፒ ኮፒ እንዳይሆን ሶስተኛ ዙር ላይ አሁን አንተ እሱ ከነዋይ ወሰደ አንተ ደግሞ ከሱ ወሰድክ አይነት ነገር ነው የሚሆነው። ጉዳዩ ምንድነው? የነዋይን ኦሪጅናሊ ወይም አሁን በመናወራው ዘፈን ተወስደውና አንተ በራስ መንገድ እንድታረገው ነው ምን ፈልገውኛ። አካሄዱ እንደዛ ሲሆን ልክ ስለሚሆን ማስተዋል በገባው መንገድ በራሱ ስሜት ቆንጆ አድርጎ ተጫውቶታል። ያ የማስተዋል ነው። የነጋ ሊሆን አይችልም። ስለዚህ ነጋ ደግሞ የነዋይን ይወስድና በነጋ መንገድ በገባው መንገድ እንደዛ እንዲያደርግ ነው። እሺ። ስለዚህ ለሌላ ጊዜ ይታረም። የመጀመሪያ ቀን ስለሆነ ይሄ አንድ እሱ ነው። ከዛ ደግሞ ምን ተጽዕኖ ወሰደ በመሰለ በጣም ወደ ማስተዋል አዝያዝያም ዘዬ ሄድክ። በጣም አንዱ ችግር ደግሞ እሱ ነው የሚሆነው። ይሄ ራሱ የአይደንቲቲ ችግር ስለሚሆን ማለት ነው። ከዛ ከፒች ጋር በተያያዘ የፈራረስክባቸው ቦታዎች ነበሩ። ሪትም ላይ ባትቆጥር መልካም ነው። ሪትም በጣም እየቆጠርክ ነው እና ሪትም መቁጠር ችግሩ ምን መሰለ ለማዜም ነጻነት ያሳጣሃል። አይምሮህ ሙሉ ለሙሉ ወደ ማዜሙ ቢሄድ በጣም ስለ ውበት ማሰብ ስለ ሌሎች አድቫንስድ ስለሆኑ ነገሮች ማሰብ ምናምን ይቻላል። ግን ከፍሎ በቃ ሪትም ላይ እየቆጠርክ ምናምን ከሆነ በጣም በቃ አታዜምም፣ ጥሩ አይደለም እንደሱ። ስለዚህ ሪትም ከሪትም ቆጠራ ለመውጣት ሞክር። ከዚህ ሁሉ በላይ ደግሞ ግን ስሜት አሁን የዚህ ዘፈን ስሜቱ ምንድን ነው ቢባል ትዝብት አለው፣ መጠይቅ አለው፣ ቁጭት አለው፣ አዘኔታ አለው አደለ? በቃ ድብልቅልቅ ያለ ነገር ነው እና የሆነ ዳርክ የሆነ ጨለማዊ ስሜት ነው ያለው እና እሱን ነገር በማዜም ውስጥ ለማሳየት መሞከር ነው ከአንተ እንደ አንድ ጎበዝ ተወዳዳሪ የሚጠበቀው ማለት ነው። ስለዚህ እንደው ለትውውቅ ያህል የመጀመሪያ ፐርፎርማንስ ስለሆነ ይበቃናል። እኔ ጋ ያለህ ነጥብ 9500 እሺ። እንኳን አደረሰ ነጋ። እንደ ስምህ እንግዲህ መጪው 2016 ንጋት ይዞ እንዲመጣ ስምህ ጠቁም አድርጎኛልና እኔም ለአንተም ለሚመለከቱን ሁሉ እመኛለሁ። ድምጽህ ቆንጆ ነው። የድምጽህ ውፍረቱ ለዛው የትም አይገኝም። ያው ልምድ ይፈልጋል ሙዚቃ። ከዚህ በፊት ልምድ አለህ ሰርተሃል? የመጀመሪያ ነው። ብዙ ውጣ ውረድ አለው። ከዚህ የሚሰጠን ነገሮች በሙሉ እየተቀበልክ በቅንነት እየተቀበልክ አንተን ወደ የምትፈልገው የከፍታ ደረጃ ላይ ያወጣል ብዬ አስባለሁ። ለምሳሌ ሞኒተር የሚባል አለ። ታውቃለህ ሞኒተር ምን እንደሆነ? ሞኒተር ማለት እነሱ ፊት ለፊት ያሉ ስፒከሮች
يتدرجوت لانتنو لانتنو لمثالي ساكسفون منفا مونيتر هالو لراسو بيزيست كوهالو متايو يراسون تون بجورو قنيت يلقق ايلقق ميسماو سو انديراداو تدرجو نو انت دغمو كفلفيت يتدرجل عندنيا قنيت اند تقطاطر نو ሁለተኛ ደግሞ ያንተ ድምጽና ከጀርባ ያሉ ሙዚቃዎች እኩል በእኩል ደረጃ እንዲሰሙ አንተ የምትቆጣጠርበት ለምሳሌ ድምጽ ከበዛብህ ሞኒተሩ ስለሚያሳብቅ ላንተ ማይክህን አርገ ራስን አያው ስለዚህ መድረክ መስራት ማለት በጫውት ብቻ ሳይሆን የሳውንድ መስማት ሚክሲንግ የሚባለውን ፐርፌክሽን ባይሆን እንኳን በተወሰነ ደረጃ መስማት መለማመድ ያስፈልጋል ማለት ነው። እና እሱ አንደኛው ከቅኝት ትንሽ እንድትወጣና በጣም እየጮህብህ ስለነበረ መጀመሪያ ላይ እኔ ምልክት ሰጥቼ ነው ኢቭን ትንሽ የተቀነሰለ ያ ነገር ምንድነው ድምጽህ ከሆድ ውስጥ የሚወጣው የትንፋሽ እንትን መዘበራረቅ ማለት ነው። ትንፋሽ አንዴ በትክክል ሳታወጣ ይሄ ከጉሮሮ ጋር ሲ በትክክል ሳይጋጭ ሲቀር ነው ገባ በድካምም በትንፋሽ መብዛትም ቅኝት ይከሰታል። እና ይሄን ነገር በደንብ ጆሮህ እየሰማ እየተቆጣጠርክ እንትን አድርግ። ስለዚህ ሁለቱ አንደኛው ክፍተቶች ናቸው። ሌላው አቀመህን ደግሞ በደንብ እሺ ለወደፊት አቀመህ አቀመን በደንብ ወቀው። እኔ በጣም ጉልበተኛ ሙዚቀኛ ተመስለኛል። ስለዚህ ካሁን በኋላ ማይክን ራቅ አርገ በደንብ እየጮክ ተለማመድ። በተረፈ ቀለሙ ቆንጆ ነው። ብሩኬ በደንብ አርጎ ነው የነገረህ። ኢሚቴሽን አይቻልም ማለት አይቻልም አይደለም ላንተ ስለምናስብ ባታደርግ ቆንጆ ነው። ነው አይደበበ ረቂቅ የሆነ ደራሲ ነው። በራሱ ከለር በራሱ አስተሳሰብ ሳቢ ውስጥ ይደርሳል። ከዛ ደግሞ የሚቀጥለው ጀነሬሽን ይወስድና እንደ ማስተዋል በራሱ ቀለም ደግሞ ወደ ራሱ አመጣው። አንተ ደግሞ እንዴት አድርጌ ነው ደግሞ እኔ ሚለውን መረከብ ያንተ ኃላፊነት ነው። እሺ ተስማምተዋል። መልካም 9550 እሺ ነጋ እንኳን ደህና መጣ እንኳን አደረሰ እንኳን ደህና ቆየችን። በጣም ቆንጆ ዘፈን አመጣ። የድምጽ ኃይል የድምጽ ጉልበት የድምጽ ከለር ሁሉም ነገር በጣም ግሩም ነው። በተለይ ጉልበቱንና ስሜቱን በደንብ ያሳየህበት ፐርፎርማንስ ነው። ተደጋግሞ የተነሱ ሐሳቦችን ላለማለት ሞክራለሁ። ኦሪጅናል ዘፈኑ ላይ ያለው ስሜት ግን እጅግ በጣም ሐሳቡንና የሚነሳውን ጉዳይ የሚያጋባበት ነው። ነዋይና እሱን የበለጠ ብትሰማው ኖሮ አንተ ደግሞ የበለጠ ወደ ራስ መንገድ የመውሰድ እድል ይገጥምህ ነበር ብዬ አስባለሁና ኦሪጅናል ዘፈኖች መደመጥ አለባቸው። እዚህ ስትመጣ አንተ እንደፈለክ አድርገው ግን መጀመሪያ ሲወለድ ሲፈጠር የነበረው ስሜት እሱ ነው ዋናው ጉዳይና ከዛ በኋላ ብዙ ሰዎች በተለያየ መንገድ ተረድተው ሊሰሩት ይችላሉ። ያንተ ደግሞ አይታወቅም ለራስህ ያለህ ጸጋና የራስህ ነፍስ ያምትፈልገው ነገር አለና ከዛ ውስጥ እነቱን ታገኘዋለህና ሌላ ጊዜም እንደዚህ የምትሰራ ከሆነ ያንን የተነሱትን ሐሳቦች ያዛቸው። ምርጫ ላይ በደንብ አስብ። ይሄ ዘፈን ደግሞ በጣም ያንተ ምርጫ የማይሆን አይነት መስሎኛል። ምክንያቱም ድምጽህ በጣም ጉልበት አለው። ደስ የሚል ቲምበር ከለር የድምጽ ከለር የተለየ ነገር አለው። ግን እዚህ ላይ ከውበቱ የበለጠ አንዳንድ ባይሆኑ የሚባሉ አይነት የድምጽ አወጣጥ የሚመስል ነው ያስመሰለብህ። አሁን ኦ የሚመስል የድምጽ አወጣጥ አለህና በአብዛኛው እነሱን እየወሰድክ ትንሽ ወደ ላይ ያለ አይነት ድምጽ ስትጠቀም የቃላቶቹ ውበትና የድምጽ ውበት ትንሽ እየቀነሰ ነበርና ያ ተገቢ የሆነበትን ዘፈን ምረጥ። የዘፈን ምርጫ በጣም ወሳኝ ነው ብታይ ላንተም ለሁላችሁ በቃ ይደብቅባችኋል ያላችሁን ውበትና እንደሱ በደንብ አስብበት የዘፈን ምርጫ ላይ 9600